አሁን የምትሄዱት ወደ አፕሊኬሽኑ ነው የምትሄዱት። ይሄው አፕሊኬሽኑ እንደምታዩት ማንድ ጆን የሚለውን ነው። ይህን አፕሊኬሽን ከፕሌይ ስቶር ማግኘት ትችላላችሁ፣ ወይም ካጣችሁ ከቴሌግራም ቻናል ላይ ነው ያለው። እሱም ሞክሩት። ያለ የቱ ነው? ሁለተኛ አይደለም፣ ይሄ አይደለም፣ ይሄ ነው። ብሌስ አፕ እንደውን እሱን ንኩትና ኢንስታል አድርጉት። ከፈለጋችሁ ፎርዋርድ ላድርጋላችሁ። ይሄ እንደምታዩት አፕሊኬሽኑ ይሄ ነው። ፎርዋርድ ላድርጋላችሁ። ፎርዋርድ ላድርጋችሁ። እንደዚህ ነው ኢንስታል የምታደርጉት። ገብታችሁ ሪፕሌይ ብዬ ልጻፈው። ሜክ መኒ ኦንላይን ኢን ኢትዮጵያ ብዬ የጻፍኩት። ይሄን ገብታችሁ ኢንስታል ማድረግ ትችላላችሁ። ይሄ ምንም ተመልካች የለውም፣ ግን እናንተ ይሄን ቪዲዮ ካያችሁ እናንተ እድለኛ ናችሁ። ለዚህ አመት ባለ አመት ምርጥ ነው ይሄ አፕሊኬሽን። ቪዲዮ ጌም ማጫወት። ጌሙ ምን መሰላችሁ? ውስጥ ነው። በቃ እሱ ኢንስታል አድርጉት። ይሄው እንደምታዩት ንኩትና ዳውንሎድ አድርጉትና ኢንስታል የምትለው ንኳት። በቃ እሱ ብቻ ነው። የዊንድሮ የምታደርጉት ይሄው እነዚህ ሜክ መኒ ናቸው። እነዚህን ተጠቀሙት። ምርጥ ነው። ይሄን ቪዲዮም እዩት። ምርጥ ነው። ይሄም እዚህ ቻናል ስትመጡ ሰብስክራይብ ማድረግ እንዳትረሱ። አሁን ወደ ቪዲዮ ነው የምንሄደው። ወደ አፕኬው ይመስላል። ከቴሌግራም ላይ ኢንስታል አድርጉ ብያለሁ። እሱን ገብታችሁ ኢንስታል አድርጉ። አሁን የምትሄዱት ወደ አፑ ነው። አፑን ንቁት። ከዛም እንደዚህ ያመጣል። እንደዚህ እናንተ አካውንት ይጠይቋችኋል። አካውንት ኢሜል፣ እሱን ንኩት። እስቲ ልንካ። ከዛም እንደዚህ ያመጣል። እስቲ 6 ዳይመንድ ካገኘው 3000 ፖይንት ነው የሚሰጠኝ። አላገኘው። እንደምታዩት 2 ነው። ካንስል ላደርገው። መጀመሪያ ፖይንቴን ላሳያችሁ። እንደምታዩት ይሄ ፖይንቴ ፖይንቱን ከፈለጋችሁ ኮመንት ላይ አዋሩኝ፣ እሸጣለሁ። ይሄው ዝርዝሮች ይሄው 500,000 ፖይንት በዚህ 2000 ነው። እኔ የምሸጠው 3000 ፖይንት ምናምን ነው። እሱን ከፈለጋችሁ ኮመንት ላይ አዋሩኝ። እንደምታዩት ስንት ፖይንት ነው ያለኝ? 3000። ይሄው የኔ ፖይንት ብሬ 16 ነው። በዚህ ፖይንት 16 ብር ነው የሚሆነው። ዊንድሮም አድርጌያለሁ። ላሳያችሁ። ዊንድሮ ስታደርጉ በምንድን ነው የምታየው? እዚህ ያለችው እሷን ክሊክ አድርጓት። ይሄው ዊንድሮ 150 ዊንድሮ አድርጌያለሁ። እሱን 2 ሳምንት ነው ውስጥ 2 ሳምንት ውስጥ ብሩ ይደርሰኛል ማለት ነው። ብዙ ብር ቢሆን 2 ሳምንት አይፈጅም። አሁን የምትሄዱት እንዴት እንሰራለን ካላችሁ ይሄን ቪዲዮ እስከ መጨረሻ ተከታተሉት። ፖይንት አይሰጥም ካላችሁ ይሄ በትክክል እዩት። 30,000
ነው ያለኝ እዩት አሁን የምትሄዱት ወደዚህ ሂዱና እስቲ ከዚህ ውስጥ አንዱን ልሞክር እስቲ መጀመሪያ ላይ ዊል ፖይንት የሚለውን እስቲ ክሊክ ላድርገው እስቲ ፕሌይ ይው እንደምታዩት ስፒን አድርጎ 3 ፖይንት ጌት ብሎት ጌት ፖይንት ከዛ ምንድነው የምታደርጉ ስክሮል እንዳታደርጉ ቪዲዮ አዱን እዩትና ገንዘቡ ይገባል ፖይንቱ ይገባል ቪዲዮን ፓስ ላድርገው እንደዚህ ይመጣል አሁንም ጌት ፖይንት ነው የምትሉት አዶችን ለማየት ብቻ ነው የምታገኙት ጌም መጫወት ትችላላችሁ ከዛ ይሄው ሰከንድ 17 ሰከንድ ነው የምታዩት 17 ሰከንድ ይቆጠረ ነው ከዛም ኤክስ ማለት ትችላላችሁ ሰከንዱ እስኪያልቅ ነው ኤክስ የምትሉት ሰከንዱ ካላለቀ ብር ፖይንት አይሰጣችሁ ይሄው ለራሱ ኤክስ ያመጣል ጠብቁት ያ እዚህ ያለችውን እሷን እንኳን ኦኬ ብዬ ይሄው መጣ ጎናው ይሄው ሰጠኝ ማለት ነው እስቲ አሁን ሁለት ማስታወቂያ ነው የምታዩት ማስታወቂያ ነው አይተ መጨረስ አለባችሁ እስኪ ጨርስ ጠብቁት ዋና ይጨረስኩ ከዛም ኤክሱን መጣ ኤክሱን ንኩት አሁን ኤክሱን ንኩት ይው እስቲ ፖይንትልሽ ይጄ ፖይንትልሽ እንድሮ ይሄው ፖይንቱ እንደምታዩት ጨመረ እስከነ ቦነስ ነው የሰጠኝ ጨመረ ይው 16 ነበረ አሁን 19 ባንድ 2 ሰዓት 3 ብር የሰራሁት 3 ብር ቀላል አይደለም 3 ብር እንደዚህ ከፈለጋችሁ ዊንድሮ ማድረግ ከፈለጋችሁ ይሄው እዚህ የምትለው ካሽ አውት ብላችሁ ስንት ነው የምትፈልጉት ካሽ አውት ብላችሁ ንኩት እኔ ሶሪ ፖይንት ምናምን ስላለኝ አካውንታችን ወይም ቴሌብራችን እሱን አስገቡትና ዊንድሮ አድርጉት በቃ ከዛም በሁለት ሳምንት ውስጥ ብሩ ይደርሳቸዋል ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ እንዳይረሳ ሰብስክራይቡ ላይክም ይጠቅመኛል እንደዚህ መሰናበት አልፈለኩም አንድ ቪዲዮ ልጋብዛችሁና እንሰናበት ሰብስክራይብ እና ላይክ እንዳይረሳ በሌላ ቪዲዮ እንመለሳለን ቻው የሄደ በመርሳት የሞተ ማን አለ ይዞት